አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንደምን ሰነበታችሁ? እንደምን ዋላችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። ዛሬ የማሳያችሁ የኬክ አሰራር ነው። ኬክ በብርቱካን ጭማቂ ነው የምሰራላችሁ። አሁን ተከታተሉኝ። የሚያስፈልገን 4 እንቁላል፣ 1 ብርጭቆ የብርቱካን ጭማቂ፣ 2 ብርጭቆ ዱቄት፣ ለአንድ ሩብ ጉዳይ ብርጭቆ ስኳር፣ 1 የሻይ ብርጭቆ ዘይት፣ ፒኪንግ ፓውደር 1 ማንኪያ፣ ቫኒላ በትንሿ ማንኪያ 1 ማንኪያ፣ ጨው ትንሽዬ 1 ማንኪያ፣ ከል ያስፈልገናል። አሁን ተከታተሉኝ ጓደኞቼ፣ ያሳያችኋለሁ። ይሄው ጓደኞቼ እንቁላሉን 4ቱን እዚህ ሳህን ላይ ንጹህ መሆኑን አረጋግጫለሁ። ይሄው የጁስ መምቻ ላይ እጨምረዋለሁ ማለት ነው። መጀመሪያ እሱን እፈጫለሁ እንቁላሉን ማለት ነው። ይሄው ጓደኞቼ አሁን ከላጥ ጋር አድርጌዋለሁ። እንቁላሉን እንዲህ ከመታወት በኋላ ይሄ 1 ብርጭቆ የብርቱካን ጭማቂ፣ ለአንድ ብርጭቆ ሩብ ጉዳይ ስኳር፣ ዘይት 1 ብርጭቆ የሻይ፣ ትንሽዬ ጨው፣ ይሄ ጨው ከዚያ ይሄው ጓደኞቼ 1 ማንኪያ ከል፣ እዚህ ጋር ደግሞ ቫኒላ፣ ይሄው ቫኒላ። ከዚያ አንድ ላይ ሁሉንም እንፈጨዋለን ማለት ነው። ይሄው ተመልካቾቼ ዱቄቱን እንዲህ በማድረግ በወንፊት ይሄ 1 ብርጭቆ ነው። ይሄ 2ኛ ብርጭቆ፣ እንዲህ መንፋት የሚያስፈልገው ዱቄቱ ኬኩ በኋላ ሲነፍ በደንብ ሲነፋው ውስጡ አያያዝብንም፣ ልክ እንደ ስፖንጅ። ይሄ 1 ማንኪያ ፒኪንግ ፓውደር ካረግን በኋላ ይህ ተመልካቾች ያዘጋጀነውን እንጨምራለን። ዱቄቱ በደንብ እስከሚቀላቀልልን ድረስ፣ ዱቄቱ ከተቀላቀለልን ብዙ መምታት አያስፈልገውም። ለምን የጨመርነው ፒኪንግ ፓውደር ወደ ታች ይመለስብናል። ስለዚህ አሁን ፍሩኔ ሎክሽ ያለው እስከሚግል ድረስ ከጋለልኝ አስገባዋለሁ ማለት ነው። 180 ላይ ያደርጉት ፍሮናችሁ። ይሄው በዚህ መልኩ ተመልካቾቼ በስሎ ደግሞ ሲወጣ እንገናኝ።
ይሄው ተመልካቾቼ ፍሮኑ 180 ላይ አርጌዋለሁ። እዚህ ጋር 150 ነው፣ 60 70 80 180 ላይ አርጌዋለሁ። መጀመሪያ የታችኛውን ነው የለከስኩት። ይሄው ሙቋል፣ አሁን ላስገባው ነው ማለት ነው። ሲበስል እንገናኝ ጓደኞቼ። ተመልከቱ ጓደኞቼ፣ ኬኩ በስሎ ወጥቷል። አያችሁት? ስፖንጅ ነው የሆነው። እንብላ ጓደኞቼ። አሰራሩ ካጀባችሁ እና ካማራችሁ ሼር፣ ላይክ፣ ሰብስክራይብ አድርጉ። እንደውም አስተያየት ካላችሁም ኮሜንት እቀበላለሁ። አያችሁት እንዴት እንደሚያምር? አያችሁት? ስፖንጅ ነው የሆነ ያው ጓደኞቼ፣ የዛሬ የኬክ አሰራሪ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ፣ ብሉልኝ፣ ብላፊያ ሰላማችሁ ብዝት ይበልልኝ ባይ